ሰላም ጤና ይስጥልኝ የአብዱኪ ኤዲቲንግ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮችን ላይ በምስሉ ላይ የምትመለከቱትን ምርጥ የሆነ ሎጎ እንዴት አድርገን በፒክስል ላብ በቀላሉ እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ፒክስል ላብ አፕ ትከፍታላችሁ። ከዛ መቀጠል ከከፈታችሁት በኋላ ኒው ቴክስት የምትለዋን ፊት ለፊት ያለችዋን የዲሌት ምልክቷን ነክታችሁ ታጠፏታላችሁ። ከዛ ኦኬ ትሉታላችሁ። እንደምትመለከቱ እንደዚህ ይሆናል። ከዛ መቀጠል እዚህ ጋር ትገቡና ሼፕ ክሬት ታረጋላችሁ። ከዛ እዚሽ ጋር ቀስተ ነገሯን ነክታችሁ ክብ ሼፕ ታረጉታላችሁ። ከዛ መቀጠል እንደዚህ ክብ ሼፕ ካረጋችሁ በኋላ እዚህ ጋር ኦፓሲቲ የሚለውን ዜሮ ታረጉታላችሁ። ከዛ መቀጠል እዚህ ጋር ወደታች ትወርዱና ይህንን ትጨምሩለታላችሁ ማለት ነው። እንደምትመለከቱት ትጨምሩታላችሁ። እኔ እንደማረገው ያክል ታረጉታላችሁ ማለት ነው። እኔ 35 አድርጌዋለሁ። እያያችሁ እናንተ እያስተካከላችሁ ማድረግ ትችላላችሁ፣ መጨመር ትችላላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ወደ ጎን ታረጉና እዚህ ጋር ሪላቲቭ ፖዚሽን ላይ መሀል ላይ ታረጉትና ራይት ትሉታላችሁ። ከዛ በመቀጠል እንደዚህ ከጨረሳችሁ በኋላ ኤ ምልክቷ ጋር ትሄዱና ቴክስት አር ታረጋላችሁ ማለት ነው። እዚህ ጋር ቢ ኤም ብዬ ጽፋለሁ ማለት ነው። ከዛ ከጻፍም በኋላ ሳይዙን ታተልቁትና ራይት ትሉታላችሁ። ከዛ በመቀጠል መሀል ላይ ካረጋችሁት በኋላ ወደ ጎን ታረጉና ቦልድ የሚለው ላይ ትገቡና ቦልድ ታረጉታላችሁ ማለት ነው። የመጨረ ቢ የምትለዋን ትነኳታላችሁ። ከዛ እንደዚህ ቦልድ ይሆናል። አስተካክላችሁ እንደዚህ ታስቀምጡታላችሁ ማለት ነው። መሀል ላይ ታስቀምጡታላችሁ። እዚህ ጋር ሪላቲቭ ፖዚሽን የሚለው ላይ ትገቡና መሀል ላይ መሆኑን ቼክ ታረጋላችሁ። በዚህ ታረጋግጡና ራይት ትሉታላችሁ። መሀል ላይ መሆኑን ካስተካከላችሁ በኋላ እያያችሁ አስተካክላችሁ ራይት ትሉታላችሁ። ከዛም መቀጠል እዚህ ጋር ትንሽ የቀረው ካለ አስተካክላችሁ እናንተ ማስቀመጥ ትችላላችሁ በምፈልጉ ቦታ ላይ። ከዛ ራይት ትሉታላችሁ። ከዛ በመቀጠል እንደዚህ ካስተካከላችሁት በኋላ እዚህ ጋር ተመልሳችሁ ሼፕ ላይ ትገቡና ሼፕ አራማዘ ሼፕ ክሬት ታረጉና ከዛ በመቀጠል እዚህ ጋር ከለሩን ትቀይሩታላችሁ። ጥቁር ከለር ካረጉትና ራይት ትሉታላችሁ። ከዛ እኔ እንደማደርገው እያያችሁ ታረጉና አስተካክላችሁ ማረግበት ቦታ ላይ እኔ ማስቀምጥበት ቦታ ላይ ታስቀምጡታላችሁ ማለት ነው። እንደዚህ እያስተካከላችሁ ከዛ እዚህ ጋር ፖዚሽን የሚለው ላይ ገብታችሁ በሱ አስተካክላችሁ እንደዚህ ታስቀምጡታላችሁ ማለት ነው። እንደምትመለከቱት ከቢ በላይ በኩል አስቀምጨዋለሁ። እንደምትመለከቱት እንደዚህ አስተካክላችሁ እያያችሁ እኩል አድርጋችሁ ታስቀምጡታላችሁ ማለት ነው። ከዛም መቀጠል ቢኤም የሚለው ከለሩን ቀይረዋለን፣ ወደ ጥቁር ከለር እንቀይረዋለን። ከዛ ራይት እንለዋለን። እንደምትመለከቱት ቀይረነዋል ወደ ጥቁሩን። ከዛ እዚህ ጋር የቅድሟን ሼፕ እንነካትና ኮፒ እናረጋታለን። መጀመሪያ እዚህ ጋር እናስተካክለዋለን ልክ መሆኑን። ከዛ ኮፒ እናረገዋለን። ኮፒ ካረግነው በኋላ በዛኛው በኩል ደግሞ አምጥተን ኤም ላይ እናረገዋለን ማለት ነው። ከስር እናረገዋለን። እዚህ ጋር ኤም ከስር እናረገዋለን። አስተካክለን እናስቀምጠዋለን። እዚህ ጋር እያያችሁ እኩል አርጋችሁ ከኤም ጋር እኩል አርጋችሁ ምንም ነገር እንዳይበላሽባችሁ አርጋችሁ አስተካክላችሁ ታስቀምጡታላችሁ። ከዛ መቀጠል እንደዚህ አስተካክላችሁ ካስቀመጣችሁ በኋላ እያያችሁ ትንሽ ትንሽ እያስጠጋችሁ ማለት ነው ታስተካክሉታላችሁ። ከዛ በመቀጠል እየቀረው ነገር ካለ እያያችሁ እንደዚህ ታስተካክሉትና ራይት ትሉታላችሁ። ከዛ በመቀጠል እንደዚህ ካለቀላችሁ በኋላ ሌላ ሼፕ ክሬት ታረጋላችሁ። በነጭ ሼፕ ክሬት ታረጉና እንደዚህ አስተካክላችሁ ታስቀምጡታላችሁ። እዚህ ጋር አምጥታችሁ ታስቀምጡታላችሁ። እዚህ ጋር ክቡ ላይ ነው የምታረጉት። እዚህ ጋር ክቡና ከኤም ስር ባለው ሼፕ እኩል ታረጉታላችሁ። እሱ ጋር አስተካክላችሁ ታስቀምጡታላችሁ። እዚህ ጋር አስተካክላችሁ እኔ እንደማረገው አርጋችሁ እናንተ ታስቀምጣላችሁ ማለት ነው። እኔ እንደማረገው እያረጋችሁ ታስቀምጣላችሁ። ጥቅሙም በኋላ ላይ ታዩታላችሁ። እዚህ ጋር ለመቁረጥ ነው። እዚህ ጋር ክፍት ነገር እንዲኖር ነው፣ ክቡ ላይ ክፍት እንዲኖር ነው የምናረገው ማለት ነው። እዚህ ጋርም እንደምትመለከቱት አርጋችሁ ታስቀምጡታላችሁ። ከስር እዚህ ጋርም ከቢ ስር ደግሞ እዚህ ጋርም እንደዚህ እንደምትመለከቱት አርጋችሁ በስትክክል እያያችሁ እኔ እንደማረገው አርጋችሁ ታስቀምጡታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል እንደዚህ ከጨረሳችሁ በኋላ አስተካክላችሁ ከጨረሳችሁ በኋላ እዚች ውስጥ ትገቡና ምልክቷ ላይ ሁሉንም ራይት ራይት ታረጓቸዋላችሁ። ከዛ የመሀለኛውን ትነኩና ኦኬ ትሉታላችሁ ማለት ነው። አንድ ላይ ይጣበቃሉ ማለት ነው እንደምትመለከቱት። ከዛ እንደዚህ ከሆነላችሁ በኋላ
እዚህ ጋር ትገባላችሁ ማለት ነው። እዚህ ጋር ወደ ጎን ታረጉትና እዚህ ጋር ኢራስ ከለር የሚለው ላይ ትገቡና ታበሩለታላችሁ። ታበሩት እንደምትመለከቱት እንደዚህ ይሆናል። ቶሌራንሱ እናንተ በፈለጋችሁት እያያችሁ ማድረግ ትችላላችሁ። ከዛ ራይት ትሉታላችሁ። እንደምትመለከቱት ምርጥ ሆኗል ማለት ነው ሎጓችን። ከዛ በመቀጠል ሼፕ አሁንም ክሬት እናረግና ከለሩን ጥቁር እናረገዋለን። ከዛ በመቀጠል እስከ መጨረሻው በትንሽ ሳይዝ አድርገን እናስቀምጠዋለን ማለት ነው እዚህ ላይ ሎጎ ላይ እንደምትመለከቱት። ከዛ እዚህ ጋር ሁለቱንም ራይት ራይት ትሉና መርጅ ታረጉታላችሁ ማለት ነው። ከዛ መቀጠል ትክክለኛ ሼፕ ክብ ይሆናል ማለት ነው እንደምትመለከቱት። እንደ አሁኑ ካላረጋችሁት ግን ክብ አይሆንላችሁ ማለት ነው። ከዛ እዚህ ጋር ሪላቲቭ ፖዚሽን ላይ ገብታችሁ መሀል ላይ ታረጉታላችሁ። ከዛ በመቀጠል እንደዚህ ካስተካከላችሁ በኋላ እዚህ ጋር ትገቡና ታስገባላችሁ ማለት ቴክስቸር ታስገባላችሁ። እናንተ የምትፈልጉትን ቴክስቸር መጠቀም ትችላላችሁ። እኔ ይሄንን ነው የምጠቀመው። የተጠቀምኩትን ቴክስቸር ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ እንደምትመለከቱት አስገብቻለሁ። ከዛ እዚህ ኤምቦዝ ላይ ትገባላችሁ። እንደዚህ አንድሮይድ 10 በላይ ሲሆን እንደዚህ ይልባችኋል። እንደዚህ እኔ እንደማደርገው እያረጋችሁ ማጥፋት ማስተካከል ትችላላችሁ ማለት ነው፣ እንደዚህ እያረጋችሁ። ከዛ በመቀጠል እዚህ ጋር እያያችሁ ታስተካክላላችሁ ማለት ነው። እኔ እንደማደርገው አድርጋችሁ አስተካክላችሁ ታስቀምጡታላችሁ። እንደምትመለከቱት ሁሉንም እኔ እንደማደርገው ታረጋላችሁ፣ ወይም እናንተ በምትፈልጉት እያያችሁ ማድረግ ትችላላችሁ። ከዛ በመቀጠል እንደዚህ ከጨረስን በኋላ ራይት እንለዋለን። ከዛ እዚህ ጋር ስሪዲ ላይ እንገባለን። ከዛ እዚህ ጋር ይህንን ትቀንሱታላችሁ፣ አንድ ታረጉታላችሁ። እያያችሁ ዳርክነስ የሚለውን ደግሞ ትጨምሩለታላችሁ። እንደዚህ አስተካክላችሁ እያያችሁ እኔ እንደማደርገው ታረጋላችሁ። ከዛ በመቀጠል ወደ ታች ትወርዱና እቺን ዲግሪዋን ታስተካክላላችሁ። እኔ እንደማደርገው አድርጋችሁ ታስቀምጥታላችሁ፣ ወይም እናንተ በፈለጋችሁ ዲግሪ እያያችሁ በሚመቻችሁ ማስቀመጥ ትችላላችሁ። ከዛ በመቀጠል እንደዚህ ከጨረስ በኋላ ሳይዙን እያያችሁ ታስተካክሉታላችሁ ማለት ነው። ከዛ በመቀጠል ካስተካከላችሁ በኋላ በምፈልጉት ሳይዝ ካረጋችሁ በኋላ ሻዶ ታበራላችሁ። ሻዶ ውስጥ ገብታችሁ ካበራችሁ በኋላ እዚህ ጋር ኦፍሴት ዋይ የሚለውን ሶስት ታረጉትና ራይት ትሉታላችሁ። ከዛ እዚህ ጋር ሪላቲቭ ፖዚሽን ላይ ትገቡና መሀል ላይ ታረጉትና ራይት ትሉታላችሁ። ከዛ በመቀጠል እዚህ ውስጥ ትገቡና ባክግራውንድ ታስገባላችሁ ማለት ነው። ፍሮም ጋለሪ የሚለውን ነክታችሁ ባክግራውንድ ይህም ባክግራውንድ እኔ ተጠቅም ያለው እናንተ የፈለጋችሁትን መጠቀም ትችላላችሁ። ይህንን ደግሞ ከፈለጋችሁ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ከዛ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ ከላይ ያለችዋን የሴቭ ምልክት ነክታችሁ ሴቭ አስ ኢሜጅ ትሉትና እዚህ ጋር በአልተር አድርጋችሁ ሴቭ ቱ ጋለሪ ትሉታላችሁ ማለት ነው። የዛሬው ቪዲዮችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳረሱ። ቻው።